በማህበራዊ ሚዲያዎች ና በራዲዮ አንዳንዴም በቴሌቪዥን የኢትዮጵያ መንግስት የጎንደርን መሬት ለሱዳን መንግስት አሳልፎ ሰጥቷል የሚሉ ዘገባዎች እየተለመዱ መጥተዋል የኢትዮጵያ መንግስት በተደጋጋሚ እነዚህ ዘገባዎች ከእውነት የራቁ ናቸው ሲል ለህዝቡ ሲያሳውቅ መቆየቱም የሚዘነጋ አይደለም ሆኖም አንድም የመገናኛ ብዙሀን ቦታው ላይ ወይንም ከኢትዮ ሱዳን ድንበር ሄዶ የአካባቢውን ሰው ስለ እውነታው ሲያነጋግር አልተሰስቷለም ይህም ዘገባዎችን የስሚ ስሚ አድርጎ የኢትዮጵያ ህዝቦችም በጉዳዩ ላይ የነጠረ እውነታን ሳይዙ ለው ሲዳረ ሲያደረጉ ቆይቷል ዘጊቶም ቢሆን የአማራ ቴሌቪዥን ወደ ቦታው ተጉዞ በድንበሩ የሚኖሩ ኢትዮጵያውያንን አነጋግሯል ለነዋሪዎቹ የቀረበው የመጀመሪያ ጥያቄ የጎንደር መሬት ለሱዳን ተሰጥቷል ወይ የሚለው ነበር ቦታው በተደጋጋሚ ለሱዳን ተሰቷል በሚል የሚዘገበው የቋራ ወረዳ የሱዳን አዋሳኝ ጫፍ ነው አንስቶ እስከ ቋራ ድረስ ያለው ከመተማም ጀምረን እኛ እናውቀዋለን ቋረኞቹ በተለይ ስለዚህ ሱዳን ለሱዳን የኢትዮጵያ መንግስት አንድም ቀን ከልሎ ሰጦ ሱዳን እዚህ ገብቶ እያረሰ ያለ አለ አለመሆኑ እናውቃለን አስር እስከ አስራ ሁለት አመት በዚህ ዙሪያ ላይ እያረሱና እየሰራው ነው የምኖረው አልዋልታ ወሬዎች መሆኑን አውቆ ህዝባችን ግንዛቤ ወስዶ መንግስታችን መሬት እንደማይሰጥ ቢገነዘቡ የተሻለ ነገር ነው በፈረንጆች 1902 የወቅቱ የሱዳን ቅኝ ግዢ እንግሊዝና የአጼ ሚኒሊክ መንግስት በኢትዮጵያና በሱዳን መካከል ያለውን ድንበር በጋራ ለማካለል የሚያስችል ስምምነትን በመፈራረም ከኢትዮጵያም ከሱዳንም የተውጣጣ የድንበር አካላዊ ጥምር ኮሚሽን ማቋቋማቸው ይታወሳል በዚህ ዙሪያ ከስምምነቱ ውጭ ያለ ኢትዮጵያ እውቅና እንግሊዛዊው ሜጀር ጓይን ድንበሩን ማስመሩንና ና ከወቅቱ የኢትዮጵያ መንግስት ጀምሮ ሌሎች መንግስታትም መስመሩን እንደማይቀበሉት ማስታወቃቸውን ታሪክ ያስ ያስረዳል አፍሪካ ከቀኝ ግዛት ከተላቀቀች በኋላ ሀገራት በቀኝ ግዛት ስር ሆነው የተፈራረሙበት ስምምነት ውድቅ መደረጉ በጉዳዩ አፈጻጸም ላይ ያለው ተጽዕኖም ቀላል እንዳልሆነ ነው የሚንነገረው የአሁኖቹ የኢትዮጵያና የሱዳን መንግስታትም ማካለሉን እንደገና ለመፈጸም የተስማሙት ለዚህ ነው በዚህ ድንበር አካባቢ የኖሩት ነዋሪዎችም መንግስታቸው መሬታቸው ለሱዳን አሳልፎ እንደማይሰጥ ያላቸውን በራስ መተማመን ይገልጻሉ መንግስት የኢትዮጵያን ጥቅም አሳልፎ ሚሰጥ ከሆነ ጠወኛ ጋር ስለሆነ እንደኔ ይሰጣል ብዬም አላምን ዙሮ ዙሮኛ ደንበሩ እንዲሰጥ ብናፈልግ መንግስት ሚሰጥ ብና ብለን አናምንም እኛም ደግሞ መንግስት በሚሰጠን አቅጣጫ ተከትለን ለመሄድ ዝግጁ አሁን የደርሻ ከዚህ ትንሽ ፈቀቁሎ በሰላም ውዬ በሰላም ነው ምገባው ከእኔ በታችም ወደ ሶስት አራት ባለ ሀብቶች አሉ እነሱም በሰላም ሀብታቸው ንብረታቸው አለ ይህን የሚያስወሩ አልዋል ተወረኞች ከዚህ ቢቆጠሩ በኢትዮጵያ መንግስት በኩል የድንበር ማካለሉን በፍጥነት በመፈጸም ጉዳዩን ለአንዴና ለመጨረሻ ጊዜ ለመዝጋት ተደጋጋሚ የጊዜ ገደቦች ቢቀመጡም እስካሁን ግን ተፈጻሚ መሆን አልቻለም ላብነት እንኳን በያዝነው አመት ማካለሉ ለማጠናቀቅ ስምምነት ላይ ቢደረስም አሁንም ተፈጻሚ አልተደረገም የድንበር ማካለሉ እስካሁን እንዳልተከናወነ ግልጽ ቢሆንም የኢትዮጵያ መንግስት ይህን መሬት ለሱዳን አሳልፎ ሰጧል የሚሉ ዘገባዎች ጋብ እንኳን ማለት አልቻሉም የአካባቢው ተሽከርካሪዎች እውነታውን ከእኛ እንጂ ከዘገባዎቹ መስማት ወትሮንም ለቀባሪ ማርዳት ነው ባይ ናቸው የእኛ መንግስት አንዴትም ጥፍር መሬት እንዳልሰጠ አካባቢው ህዝብ ያውቃል ይህ አካባቢ ህዝብ እንኳን ተሰጦ አካባቢ የዚህ መከላከያ እንኳን ሲቀመጥ ለምንድን ነው የተቀመጠ ብሎ ቢጠይቅ ይሄ ጥምር ጦር የጋራ ሌቦችን የማጥፋት ወይ ደግሞ ኮትሮች የመንቀሳቀስ የሚል ነገር ነው የተሰጠው መልስ በዚህ አንጣር መሬቱ የእኛ መንግስት በቁጥጥር ስራ አድርጎ የእኛ ባለሀብት እያረሰው እንደዚህ አይነት አሉባልታ የሚያወሩ ሰዎች በተለይ እኛ ለደንበሩ ና ለሀገሩ እንደማንቆረቆር አንዳንድ ጊዜ እኛንም እንደ ህዝብ ወይም እንደ ኢትዮጵያ ንም ማለት ነው ከዛ ግን እኛም ከደንበሩ ላይ ያለ እኛ ስለሆነ ምናልባች እነዚህ ሰዎች የተስተካከለ ወሬ ሊያወሩ ይገባቸዋል ምናልባች እኛም እንደ ኢትዮጵያ በደንበሩ ልንሞት ልንቆረቆር ይገባናል ቋራ ወረዳ ላይ ሱዳን አርሶ ም መሬት አንዲትም ዱሮም አሁንም አርሶ ሚያቅም ደኑንም እንደምታዩት አሁን ይሄ ያለ ባለሀብቶች እየተቆራረጡ ያርሱታል አሁን እንደምታዩት ደኑን ያለ ሱዳን እንኳን ገብቶ ለሱዳን ቢሰጥ አንድም ይሄን ዛፍ አናየውም እኮ ዛፉ አይኖርም መነጣጥረው ለከሰል የሚሄዱ ራሱ እንኳ መረጃ በተደጋጋሚ የተሰጡ የመንግስት መግለጫዎች ምንም መሬት ለሱዳን እንዳልተሰጠ የኢትዮጵያን ህዝብ ጥቅም የሚነኩ ማናቸውም ውሳኔዎች እንደማይተላለፉ ተገልጿል የአማራ ብዙን መገናኛ ድርጅት ዘገባዎችን የሚከታተሉ ኢትዮጵያውያን ከመላው አገሪቱ ክፍሎች መሬቱ ለሱዳን ተሰጥቷል የሚለውን ጥያቄ በመስተዳደሯ እንደበ ዝግጅት ለአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው ማቅረባቸውም የቅርብ ጊዜ ትውስታ ነው አቶ ገዱም የመንግስታቸውን አቋም እንዲገለጹ ት የተወሰደም የለም ያመጣነውም የለም ወደፊትም ቢሆን የኛ ያልሆነ መሬት አንፈልግም የኛ የሆነ መሬት አንሰጥም ልብ በሉ ዘገባዎቹ እውነት ቢሆኑ ኖሮ ይህን ቃለ ከአርሶ አደሮቹ ጋር ያደረግ ነው በሱዳን መሬት ላይ ነበር ማለት ነው 744 ኪሎ ሜትር ይረዝማል የኢትዮጵያና የሱዳን ድንበር ርዝመት በኢትዮጵያ በኩል በአማራ ክልል በሱዳን በኩል ደግሞ የገዳ አሪፍ ግዛት የሚዋሰኑ ሁለት የሁለቱ ሀገራት ክልሎች ናቸው አሁን የሚገኝበት የቋራ ወረዳ ና ከቋራ ወረዳ በጎረቤት ላይ የሚገኘው የመተማ ወረዳ ደግሞ በኢትዮጵያ በኩል ከገዳሪፍ ግዛት በሱዳን በኩል ከገዳሪፍ ግዛት ጋር የሚዋሰኑ ወረዳዎች ናቸው አርሶ አደሮቹ እንደተከታተሏቸዋቸው በ ኢትዮጵያ በኩል ወይም ከሱዳን ተሻግረው መጥተው የሚያርሱ የሱዳን አርሶ አደሮች እንደሌለ ተናግረዋል አጥር መኮነን ከአማራ ቴሌቪዥን ቋራ